Akana kasjedim. Abo tigri cuman ku mabel belas ha amara si mal jadi anak manin. Kau kun tigri cuma kami abor besudada. Halo. Iya halo isam mal atau kifle. Halo. سمعت انت اللي تعب لما عبانه سلك ما تعنا سوي كوي ورا بقى انت تقوى تربني هون ملهم بك سمع هون السمع على يدلم كوي زي من يتكهدني على لو زوس من يتكهدني على لو انت هو عطوك كفلات تبلني انت عطيك كفلات عطيك كفلات تبلني سمع أنا لنقرة تسمع على يدلم تسمعني على يدلم أو وعندنا درجة هزفوني يقصر قصي على من دنو هي من عتاش ز أمريكا تكفته من دنو آمن أو آمن السنو وعندنا درجة هزفوني يربوش على السنو لو نقولوا لنا أنت أي قوة مكوا سنت جزء سنت نعس سنت جزء لنا أنت نقرنا لنا أنا أزيح هنا دمو ليلة أنا قرر الله وين من هي هي وين من بطلية هي وين من عوني ألكو سنت نعس سنت جزء بترى تشاش بترى تشاش نكو سنت نعس سنت جزء زكتنا لكونيا وا عند أنت دمو كفت كو قرر قبت كونو من أول نتهن أني عن كفت علن بعنس بعنس كو أنت كو سمت جزء ولا يكون زكتنا لنا كو عاو من تاك عدد مو انت ينزق عدني كافتالو هي او ام ان بن بعلو ميديا كونو مله عاو وش عاهون يالكو ونت نو عاو زفانيوچ معاو عاهون يزي حزبني يقسقسو يعلوت عندنا بهولتنيو درجه على يعلوت زفانيوچ ناتشو يا عند عنداچون سما አው ይያ አንድ አንዳቸው ቁጥር ስር ማውራ አለባቸው ወቀሩ ግዜ አሁን እነሱ ዘፋኞቹ ናቸው ህዝቡን እየቀሰቀሱ ያሉት ገፍቶ ሐለ አይደለም ምን አባቱ ነው በእናታቸው አይሰማም እንዴ አው አቶ ክፍሌ ልክ ነው አቶ ክፍሌ አው እኛም እኮ እየተካተተልናቸው እኮ ነው እነዚህ አሁን የምትለው ዘፋን አሁን የነገርኩ ዘፋኞች አሁን በቅርብ ጊዜ ቁጥር ውስጥ እንደ ቁጥር ስር እናስገባቸዋለን አዎ አረ እንደዛ አይደለም አቃዩ አቃለው ግን ዘግይተናል እሺ አቶ ክፍሌ እሺ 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 አቶ ክፍሌ አይንፈጽማለን እሺ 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 አቶ ክፍሌ በሚገባው እሺ ምን ነበር ያልከው ባለፈው ያወጣችሁት መግለጫ ከሆነ ማለት አይሰማህም እንዴ ለቆል ነበር ምሱ መግለጫ ማስተር ፍልአኑ 100 በ100 ቆሟል ብላችሁ እናንተ ወራችሁን እንትን ስትሉ የነበራችሁ እኛ እኮ ህዝቡ እንደረጋጋ ብለን እኮ ነው ማስተር ፍልአኑ ለነገሩ እኛ ስቱፕድ ሆነን ነው እንጂ አንተ እኮ ስራ ላይ ቆማ ወል እንችላለን መስርፍ አንኑ ቀድሞ ማሁን ገነኛ ወሰለየ ሄማ ነው ይሄ ኮስቱብር አባይ ጾሃየ ነው ስቱብር ሆኖ ብን እንጂኛ ማረግ ምን ይችላል ነገር እናረጋለን አው ኮስን ቆአኑ ምለ አና ሰማ አንተ ለነገሩ አጣቁ አንድ አን ነገር ስትናገሩ ለማበረሰቡ ልክ ባለፈው ማን ነው ባለፈው ለክ እንደ አባዱላ እንደ አለ ማስተር ፍልአኑ ዮረም ወዝብ ካልፈለገ ይቆማል ዮረም ወዝብ ካልፈለገ ይቆማል ብላችሁ ህዝቡን ለህዝቡ ማስረዳት ብቻ ነው ያለባችሁ ዝም ብላችሁ በመቶ ቆማል ሰው እናዝናለ ምናምን ብላችሁ በተለያየ ሁን ቅርብ ጊዜ እዚ ስለ ሀዘን ተሰብስባችሁ ነበር አዶ ዋ ዝም በል ወቃ አንተ ዋ ዘንፈል
እኔ እንኳ አይሶ መሐመድ በቃ አሁን ምልህ ብቻ ፈጽምሽ ፈጽም እኮ ነው ምልህ በቃ ዋ እሺ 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 አቶ ክፍለ እሺ እሺ ምንም ችግር የለውም እሺ አይ እናረጋለ ምንም ችግር የለውም እሺ በቃ እሺ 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 ቀደም ደሞ የነገርኩህ ነገር አለ አቶ ክፍለ ተክለ ደውሎልኝ ነበር ተክለ አሀ ተክለ ደውሎልኝ ነበር በቃ ዝም በል አሁን ተክለ ዘውን አመጣ ስለ ተክለ እንታወራው አንተ እና አንተ እኮ ነው አሁን ያወራን ያለ ነው ዋ ምን አይነት ነው ወንዓታችሁ ተክለ ታንከፈተ ላይ ወጣና አንተ ተክለ ይላል እንዴ በቃ አንተ ስማ ያልኩህን ብቻ አርገና እኔ ጮርሻለሁ ዝም ብለህ ዝጋ ስልክህን ምን አይነት ሙሽለቀ ነው ወንዓታችሁ